ኦርሶ እንደሰጠ ይቆጠራል። ስለዚህ የኦሮሞ መሬት ይከበር ይከበር። ትላንትናው የተደለደለው ኮንዶሚኒየም ይሰረዝ ይሰረዝ ይሰረዝ። የቆየ ፈጨ ይሰረዝ ይሰረዝ። አቃቂ ክፍለ ከተማ ይህንን የቆየ መሬት አይመለከተው አይመለከተው አይመለከተው። የገላን የዱከም አስተዳደር ይገኝልን መልሱን ይስጥልን። የኦሮሚያ ፕሬዝዳንት መልሱን በአስተዳቢ ይመልስልን ይመልስልን። ኤሮ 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 ወለገኛ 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 ኑቲ ኤረን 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 ኮንደምነሚ ኮየ ፈጨ አዳን ኮምፒውተር ሱከራን ሀናን ወኒቶ ብዬ ከነከስ እንጅራል እንጅራል። ከናፍ ጀባዳ ቶኩማን ከሰና ጪሙ ኦነን ከሰና ጪሙ ናሙሰ ቀባዳ ከኒሲን ከበጀ ከበጃ ከዳንጋ ስንት ደርቤ ኡፍራ ደብሳን ሲንጃ ነገናቱ። ስለ ልዩ ጥቅም ታስባለህ? ልዩ ጥቅም ምን መጀመሪያ ከዚህ ሐሳቡ እንነሳ። ልዩ ጥቅም እንደነው እንግዲህ ልዩ ጥቅም የሚለው ምናልባት ከተፈጥሯዊ ሀብት አጠቃቀም ጋር በተያያዘ ፕላስ በአዲስ አበባና በኦሮሚያ ማከለ አዲስ አበባ በኦሮሚያ ክልል ማከለ ላይ አማካይ ለምትገኝ እንደመሆኑ ከዛ አንጻር የሚያስተሳስሩ ጉዳዮች አሉ። በዛ ሂደት ውስጥ አስተዳደራዊ አለ፣ ኢኮኖሚያዊ አለ፣ የተፈጥሮ ሀብት አጠቃቀም ጉዳዮች አሉ። እነዛ ነገሮችን በተመለከተ ከግንዛቤ ሊገቡ የሚገቡ ጉዳዮች ናቸው፣ ታሳቢ ሊደረጉ የሚገቡ ጉዳዮች ናቸው። ለምሳሌ አንድ ምሳሌ ብጠቅስልህ የአዲስ አበባ ከተማ ጽዳትና ውበት ኤጀንሲ ቆሻሻን ደረቅ ቆሻሻን ከዚያ ፈሳሽም ያስወግዳል። ሲያስወግድ ክፍያ ይቀበላል ከአዲስ አበባ ከተማ ነዋሪ። የአዲስ አበባ ከተማ ነዋሪ ምን አዲስ አበባ ውስጥ ለምሳሌ ቆሻሻ የማይነሳ ከሆነ በስድስት ወር ውስጥ ከተማዋ በአንድ ሜትር ቆሻሻ ልትሞላ ትችላለች። ይሄ አደጋ ነው። ቆሻሻው መጣል አለበት። አዲስ አበባ ለዛ የሚሆን ቦታ የላትም። ያን ስትጥል ለምሳሌ ሰንዳፋ ወስደን የምጥለው ቆሻሻ ማስወገጃ ነበር ከዚህ በፊት እና ቆሻሻን ወስደህ ጥለህ ቆሻሻን ወስደ ለመጣል ደግሞ ገቢ አለ። አንተ የአዲስ አበባ ውበትና ጽዳት ኤጀንሲ ራሱን ገቢ አለው የሚያገኘው። በቆሻሻው ግማቱ ሊተርፍ አይገባም። አየህ፣ ኢንቫይሮንመንቱ ተጎጂ ሊሆን አይገባም። ጤናው ሊበከል አይገባም። ይሄ የመብት ጉዳይ ነው እና ከዛ አንጻር እነዚህ ችግሮችን እንዴት አድርገን እንፍታ በሚለው ጉዳይ ላይ ከከተማዋ መስፋፋት ጋር ተያይዞ ከከተማዋ የተፈጥሮ ሀብት አጠቃቀም ጋር ተያይዞ እንዳልኩ አሁን ጊዜ ቆሻሻ ማስወገድ ጋር ተያይዞ ያሉ ጉዳዮችን በመፍታት ረገድ የዛ በአዲስ አበባ ዙሪያ የሚገኘው የኦሮሚያ አካባቢ ማህበረሰብ ወይም ደግሞ እንደ ክልል በአጠቃላይ ተጠቃሚነቱ ልዩ ጥቅሙ ይከበርለታል ነው። ያለዛ ጥቅሙን ለማስከበር በዚህ ሁኔታ በግልጽ የተቀመጠ አሰራር ከሌለ አዲስ አበባ ራሷን እያጸዳች ቆሻሻዋን ኦሮሚያ ላይ እየጣለች ልቀጥል ነው ማለት ነው። ያ ደግሞ አቋምነት የለውም። እንግዲህ እንደዚህ ያሉ አስተዳደራዊ ጉዳዮች የሚዳኙበት እንጂ አዲስ አበባን ለመቀራበት የምትጠቀምበት ስልት አይደለም። ስለዚህ ይህ ጽንሰ ሀሳብ በራሱ ስህተት በሆነ መንገድ ወይ ፖለቲከኞች ተረድተውታል፣ ማህበረሰቡን በዛ መንገድ እንዲረዳው ተደርጓል ብለህ ታምናለህ? ይሄ ማህበረሰብ አይደለም። አሁን እዚህ አዲስ አበባ ዙሪያ አትክልት የሚያመርት አርሶ አደርና እዚህ መርካቶ የምትገኝ አትክልት ነጋዴ ተጣልተው አቁም። እነሱ የጥቅም ሪሌሽንሽፕ ነው፣ የጥቅም ግንኙነት ነው ያላቸው። የሚገርም ስብጥር ሰርተው ነው የሚኖሩት። ገብቶሃል? ያንን የፍላጎትና አቅርቦት ሪሌሽንሽፕ ላይ የተመሰረተ ነው፣ ተግባብተው ነው የሚኖሩት። ይህ አክራሪ ብሔርተኛና ዘራፊ የሆነ መንግስት የሚጠቀሙት ስልት ነው። ይህንን ተጠቅመው አጋጭተው ልዩነት ፈጥረው የራሳቸውን አጀንዳ የሚያስፈጽሙበት ነው። ኢኮኖሚ የአዲስ አበባን ከተማ ተፈጥሮ ሀብትም ማነው ይሄ ናቹራል ሪሶርሷንም ኢኮኖሚክ ሀብቷንም የፖለቲካ ስልጣኗንም ለመቀራመት የሚጠቀሙበት አካሄድ እንጂ በራሱ ይሄ ችግር አልነበረም። ገብቷል? ይህን ደግሞ ችግር ሲፈጥር የነበረው የፌዴራሉ መንግስት ነው። የአዲስ አበባ ከተማ ነዋሪና የኦሮሚያ ማህበረሰብ ወይ በአዲስ አበባ ዙሪያ የሚኖሩ የኦሮሞ ማህበረሰብ ተጣልተው አቁም። መሬትም የአዲስ አበባ ከተማ መሬትም ሲገዛ በገንዘቡ ከፍሎ ነው። ውሃም ሲጠጣ በገንዘቡ ከፍሎ ነው። የአዲስ አበባ ውሃና ፍሳሽ ነው። መሬ ውሃውን ከኦሮሚያ ቀርቶ ለአዲስ አበባ በገንዘብ እየሸጠ ለዛኛው ማህበረሰብ ምን ውሃውን መስመሩ በሚያልፍበት መንገድ ላይ ቧንቧ መስመር እንዲዘረጋ አደርጋለሁ አይነት ጨዋታ የሚጫወቱ ቆሻሻውን ከአዲስ አበባ ማህበረሰብ ለቆሻሻው ገንዘብ ከፍሎ ነው የሚያስነሳው። ወጪውን ሸፍኖ ነው፣ በነፃ አይደለም።
የአዲስ አበባ ጽዳትና ውበት ኤጀንሲ ነው ገንዘቡን ተቀብሎ ሰብስቦ ኪሱ ከቀጠተ በኋላ ቁሻሻውን ወስዶ እዛ ኦሮሚያ ክልል የሚጥለው። አየህ፣ ኃላፊነቱን የማይወጣው የከተማ መስተዳድሩ ነው። ከዛ አልፎ የአዲስ አበባ መሬት ለመቀራመት ሲጠቀም የነበረው ህወሓትና ኦህዴድ ናቸው። ይህን ነገር ሲያደርጉ የነበሩት እነሱ መሬት ሲዘርፉና ሀገር ሲዘርፉ የነበረበትን ስልት እና ከዛም ደግሞ አልፎ አሁን የኦሮሞ አክራሪ ብሔርተኛ ደግሞ የመጣው ምንድን ነው? ያንን የህወሓትን ስልት ተጠቅሞ የአዲስ አበባን ሀብትና ንብረት ለመቀራመት የአዲስ አበባ ከተማ ነዋሪ በራሱ ገንዘብ ሰርቶ ያስገነባቸው እነዚህ የጋራ መኖሪያ ቤቶችን ለመቀራመጥ እያንዳንዱን ነገር ተመልሶ ያ ህወሓት ሲያደርግ የነበረውን አይነት አካሄድ ለመተግበር የተደረገ ያለ እንቅስቃሴ እንጂ ህዝብ በህዝብ በልዩነት ነው የሚኖረው። ልዩነቱ ያለ ነው። ልዩነቱ የግጭት መንስኤ ሆኖ አያውቅም። ይህንን ልዩነት ተጠቅመው ግጭት ለመስመሳት የሚንቀሳቀሱ የፖለቲካ ኤሊቶችና ኃይሎች ናቸው ችግር እየፈጠሩ ያሉት እዚህ ሀገር ላይ። ስለዚህ አሁን ያለውን አካሄድ እንዴት ማየት እንችላለን? አሁን ያለውን መንገድ የከተማ አስተዳደሩ እየተከተለ ያለው ነገር ደግሞ መንግስት ደግሞ በትልቁ ደግሞ መንግስት ራሱ እየተከተለ ያለውን ነገር እንዴት መዳኘት እንችላለን? በተለይ አዲስ አበባ ላይ አሁን እንግዲህ ይኸውልህ የከተማ መስተዳደር አንደኛ የመጀመሪያው ደረጃ የአዲስ አበባ ከተማ ነዋሪ የራሱ አስተዳደር የለውም። ህገ መንግስቱ ራሱን በራሱ ማስተዳደር ይችላል ይላል ብሎ በግልጽ አስቀምጧል አንቀጽ 49 ላይ። ከዛ ከስሩ ደግሞ የከተማ መስተዳደሩ ተጠሪነቱ ለፌደራሉ መንግስት ነው ይላል። የራስን በራስ ማስተዳደር የምትችል ከሆነ ተጠሪነቱ ለከተማው ምክር ቤት ነው መሆን ያለበት እንጂ ለፌደራሉ መንግስት አይደለም። የአዲስ አበባ ከተማ ነዋሪ ተከለው ማን አልመረጠም? የአዲስ አበባ ከተማ ከንቲባው መርጦ አቅም እዚህ የሚያስተዳድረው አካል መርጦ አቅም በሚያስተዳድረው አካል ላይ ቁጥጥር የለውም ማለት ነው። የኦሮሚያ ተመራጭ ጋምቤላ ሄዶ አስተዳድርም፣ የአማራ ተመራጭ ቤኒሻንጉል ሄዶ አስተዳድርም። የኦሮሚያ ተመራጭ አዲስ አበባ ለምን እንደሚያስተዳድር ግራ ይገባኛል። አሁንም ይሄ በዘላቂነት መፍትሄ ሊሰጠው ይገባል። አሁን ባለው ነባራዊ ሁኔታ ግን ክፍተቶች አሉ፣ ችግሮች አሉ። አሁን እስካሁን ድረስ የነበረው አሰራር በማስቀጠል ረገድ አሁን ያለው የኦህዴድ ብአዴን እንደዚህ አራቱ የኢህአዴግ አባል ድርጅት ሆኖ የአዲስ አበባን ስልጣን ይዞ የሚሄዱበት አግባብ አለ። አካሄዱ ትክክል ባይሆንም አሁን ካለው አሰራር ውጪ ለአሁኑ አማራጭ የለንም እና አሁን ያሉ ሰዎች ስራቸውን በአግባቡ መስራት መቻል አለባቸው። ስራቸውን ሲሰሩ ደግሞ የጀዋርና ወይ የሌላ ብሔርተኛ አቀንቃይ ቡድን ፍላጎትና የግል የስልጣን ጥማት ማርኪያ ሳይሆኑ የአዲስ አበባ ከተማ ነዋሪን መብትና ተጠቃሚነት ለማረጋገጥ አላማ አድርገው መስራት አለባቸው። አሁን እየሆነ ያለው ግን አይደለም። አሁን ምንድን ነው እየሆነ ያለው? ለነዚህ ለአክራሪ ብሔርተኞች ፍላጎት ተገዥ እየሆኑ አጎብዳጅ እየሆኑ የእነሱን አጀንዳ እያስፈጸሙ ያለበት ሁኔታ ነው ያለው። አሁንም ተመልሶ ለአዲስ አበባ ሕዝብ የሚገባውን ጥቅም የአዲስ አበባን ተጠቃሚነት ወደ ጎን ትተው የሌላ ወገን ፍላጎት እያስፈጸሙ አዲስ አበባ ከተማን የመቀራመት አይነት ስሜት እያሳዩ ነው ያለው ማለት ነው። እንደው ግን ማለት ከዚህ ጋር ተያይዞ አሁን ሰሞኑን ኮንዶሚኒየም እጣ ወጥቷል። በዛ ላይ ደግሞ የአርሶ አደር ተፈናቃይ ልጆች ምናምን ያገኛሉ የሚል ሀሳብ ከንቲባው ተናግረዋል፣ ምክትል ከንቲባው። በዛው መጠን ደግሞ የሚነሳ ጥያቄ አለ። ዛሬ ጠዋት የተወሰኑ እንትኖች ለማየት ሞክሬ ነበርና ከዚህ በፊት የተነሱ ለምሳሌ ከተለያዩ ክፍለ ከተሞች ላይ ነባር ነዋሪዎች የነበሩ የተነሱ አሉ። ስቲል የኮንዶሚኒየም እጣ ያልደረሳቸው ነዋሪዎች አሉና እያስታርቁ አይደለም፣ የራሳቸውን ስሜት እየተከተሉ ነው። የዲሞግራፊ ለውጥ እናመጣለን ብለው ነው የተነሱት። እሱን ለማሳካት ነው እየሄዱ ያሉት የሚሉ ሀሳቦች ይነሳሉ። እንዴት ታየዋለህ? አሁን የዲሞግራፊ ጉዳይ የተነሳው ለምሳሌ ይሄ ነገር የተባለው አቦ ለማ ያሉት ቆይቷል እና ሲሉም ሰምተናቸው ብዙዎቻችን። ይሄ ነገር እንደ አዲስ ኢሹ ሆኖ የመጣው መቼ ነው ብለህ ብትል እንደ አዲስ ኢሹ ሆኖ የመጣው ለገጠፉ ለሰው ሲፈናቅል ነው። አሁን የኦሮሞው ተፈናቃይ ከሶማሌ ክልል የተፈናቀሉ የኦሮሞ ብሔር ተወላጆች አዲስ አበባ ዙሪያ ሰፈሩ፣ አዳማ ሰፈሩ፣ አዲስ አበባ ውስጥ ሰፈሩ፣ ጥያቄ አልነበረም። ሀገራቸው ነው፣ መብታቸው ነው። እስኪ ይሄን የኛ ማህበረሰብ ስነ ልቦናው ራሱ አይፈልገው፣ አይደግፈውም። እዚህ መምጣት የለበትም ኦሮሞ፣ እዚህ መግባት የለበትም፣ እዚህ መውጣት የለበትም የሚል ጥያቄ አያነሳም። አማራ ከዚህ ይውጣ ብለህ የጉራጌ ተወላጅ ወይ ዳውሮ ተወላጅ ከዚህ አካባቢ ይነሳ ብለህ አፈናቅለህ ኦሮሞ በዚህ በኩል አሰፈርኩ ስትል ነው ችግር የሚሆነው። ለገጣፉ ችግር ሲፈጠር ነው እዚህ የዚህ አሁን የቦሎማ መግለጫ ሳብጀክቱን እንደ አዲስ የወጣው ማለት ነው። ስለዚህ እዚህ ስህተት ስለተሰራ ነው ያኛው ነገር እንደ ስህተት የተቆጠረው እንጂ ሌላ ነገር አይደለም። ሁለተኛ ነገር አሁንም ቢሆን መፈናቀልና ያላግባብ ዜጎችን ማፈናቀል ተገቢ ክፍያ ሳይከፍል በአዲስ አበባ ዙሪያ የሚገኙ የኦሮሞ አርሶ አደሮች ኦሮሞ ሆኑም ማንኛውም እንደ አርሶ አደር ሁሉም ሊቀራመታቸው ነው የሚፈልገው። አሁን ይሄ አሁን አዲስ አበባ እያስተዳደረው አካልም ሆነ ወይም የአዲስ አበባ ላይ ይገባኛል ጥያቄ አንግቦ እየሄደ ያለው አክራሪ ቡድንም ሆነ
ቀድሞ ህዋሃት ሲያደርጉት የነበሩ እያፈናቀሉ መሬታቸው መቀራመት እንጂ ለዛ ማህበረሰብ አንድም ቀን አስበው በተግባር ማህበረሰቡን ህይወት ለመለወጥ ተጠቃሚ ለማድረግ የሚደረግ እንቅስቃሴ የለም። በተጨባጭ የተደረገ ነገር የለም። ለምሳሌ አሁን ተፈናቅለው ነበር ብር ተሰጣቸው። በእርግጠኝነት ብነግር በሄክታር በአብዛኛው ግምቱ በሁለት ብር ከ97 ሳንቲም አካባቢ ነው ግምቱ፣ እና 19 ብር ነው በ10 አመት ሳቢ የሚሰጥ ይዟል በካሬ ሜትር ማለት ነው። በካሬ ሜትር አዎ። ስለዚህ ከ200,000 አይበልጥም በአንድ ሄክታር ላይ የሚሰጥ የይትላ ሁሉ። ለምሳሌ በአገር አቀፍ ደረጃ ያለው የግምት አሰጣጥ ሂደት ያን ነው የሚመስለው። እና አርሶ አደርን በምንም አግባብ ይሁን ዘላለም እድሜ ልኩን ሲኖር ከነበረበት ማህበራዊ ሴቱ ከተመሰረተበት ባህሉ፣ ማንነቱ፣ አኗኗር ዘይቤ ሁሉ ነገር ከቆመበት መሰረት ነቅላ 200,000 ብር ሰጥቻለሁና ሂድ ከዚህ ብሎ ማለት ፍጹም አንፌር ነው፣ ኢንሂዩመን ነው፣ ሰብአዊነት የጎደለው ምግባር ነው። አርሶ አደር ማረስ ነው የሚያውቀው፣ የኑሮ ዘይቤው ያ ነው፣ ህይወቱ እዛ ላይ የተመሰረተው። እሱን ድንገት 200,000 ብር 300,000 ብር ሰጠች፣ ለምን 1,000,000 ብር አሰጠው? ከዛ ቀጥሎ ያለው ህይወቱን እንዴት ሊኖር እንደሚችል ህይወቱን እንዴት ሊቀይር እንደሚችል እንዴት ቋሚ ገቢ ሊኖረው እንደሚችል እሺ፣ አቅጣጫ ነድፈ፣ ስትራቴጂ ነድፈ፣ አሰልጥነ፣ አብቅተ የተሻለ ህይወት እንዲኖር ካላስቻልከው በስተቀር ብር ሰጠቻለሁና ተነስ ብለህ አባረህ ለጎዳና ተዳዳሪና ለጉልበት ሰራተኛ መዳረግ ፍጹም አንፌር ነው። እስከዛሬ ሲደረግ የነበረው ያ ነው። ስለዚህ እስከዛሬ ደግሞ ሲደረግ ነበርና ምስኪን አዲስ አበባ ነዋሪ ገንዘቡን ከፍሎ ባቋቋመው ኮንዶሚኒየም ሲሄድ በነፃ ይገባሉ ብሎ ማለትም ደግሞ አንፌር ነው። ሌላ ሜካኒዝም ነው መፈጠር ያለበት አካሄዱ። እርግጥ ነው ተጠቃሚ መሆን አለበት ያ ማህበረሰብ፣ ያ ማህበረሰብ የአዲስ አበባ ማህበረሰብ ያንን ማህበረሰብ እንደኔ ብሎ የጋራ የራሱ አርጎሩ ማሰብ ያለበት፣ ኤክስተርናላይዝ ማድረግ የለበት። ይሄ ፍጹም አግባብ ኢሞራላዊ የሆነ አካሄድ ነው። እሺ አንተ እዛ ትልቅ ባለ 3 መኝታ ኮንዶሚኒየም ውስጥ ተኝተህ እየኖርክ ከስር የቆረቆዘ ኑሮ የሚኖር አርሶ አደር ገበሬ ስታይ ያ በራሱ ኢፍትሃዊ ነው። ነገ ችግር ይወልዳል። ያ እሺ በሰው ውድቀት ላይ ነው ያንተ ሀብትና ምቾት ያለው ማለት ነው። ይሄ ዘላቂ አይሆንም። ስለዚህ ዘላቂ መፍትሄ መታሰብ አለበት። ቬሪ ሲምፕል አሁን ያለው አካሄድ የምትመለከተው በአዲስ አበባ ዙሪያ ያለው መሬት መቀራመት አሁን ፍላጎታቸው። ለምሳሌ አዲስ አበባ ዙሪያ ያለው መሬት ለመቀራመት ከመንደርደርና እንትን ከማለት ይልቅ ለምን መስኖ አስገብተ ለምሳሌ እዛ ጋር የከተማ ግብርና እንዲጀምሩ ለምን አታረጋቸው? አሁን መሬቱን ለመቀራመት ነው የሚሄዱት፣ ወደፊትም ለማፈናቀሉ የሚቀጥል ነው። ያ እንዳይሆን አርሶ አደሩን ሁሉንም ያንን ገበያ መሬት ከመውሰድ በፊት ስትወስድ፣ ለምሳሌ በዚህ ጋር መንገድ የምሰራ ከሆነ በዚህ ኤሪያ ላይ ያሉትን ሰዎች ዝም ብለህ አንስተ ሜዳ ላይ ከምትበትናቸው ማሸጋሸግ፣ በአካባቢ ያሉ ገበሬዎች መሬታቸውን ሼር እንዲያደርጉ ማድረግ፣ ከዚህ ለካሳ ከሚከፈለው ክፍያ በግለሰብ በነፍስ ወከፍ ከምትከፍለው በዛ ገንዘብ በዛ በሚሰጠው የካሳ ክፍያ አማካኝነት ቋሚ ገቢ የሚያገኙበት ለምሳሌ ህንጻ ገንብተህ ስጣቸው። የሚያከራዩት ኮንዶሚኒየም ስራና ስጣቸው፣ ቋሚ ገቢው ነው ለአርሶ አደሩ። እዚህ ጋር ከመደበኛ ህይወቱ አይፈናቀልም። መሬቱን አርሶ አደር ነው፣ በአርሶአደርነት መቀጠል ይፈልጋል። የተሻሻለ ህይወት ይኖርበታል። ያ ደግሞ ቋሚ ገቢ ያስፈልገዋል። ስለዚህ እዚህ ጋር መንገድ ስትሰራ በዙሪያ ያለው ማህበረሰብ እንዳለ ነው የሚጠቀመው። ገብቶሃል? በዙሪያ ያለው ማህበረሰብ ለሚጠቀመው እዚህ መስመሩ የሚሰራባቸው ሰዎች መጎዳት የለባቸውም። ስለዚህ በዚህ ጋር አንተ መሄድ ከፈለግ እዚህ ጋር ያሉትን ሰዎች በሙሉ ተነሱ ብለህ ከምታፈናቀላቸው ለምን አታሸጋሽጋቸውም? ያ ማለት የአንተ መሬት ሲወሰድ የተወሰነ መሬት ደግሞ ሌላኛው ለአንተ እንዲሰጥህና የሚከፈለው ለዚህ የሚከፈለው የካሳ ክፍያ በጥቅሉ ተይዞ ቋሚ ገቢ ሊያገኙ የሚችሉበት ትልቅ የገበያ ማዕከል እኮ መገንባት ነው። ያከራያሉ፣ አርሶ አደሩ ቋሚ ገቢ ይኖረዋል። እዚህ ጋር ደግሞ ከመሬቱ ሳይፈናቀል መኖር ይችላል። ከጎረቤቱ ከማህበረሰቡ ከባህሉ ሳይፈናቀል መኖር ይችላል። እንዲህ አድርገን አጣጥመን መሄድ መቻል አለብን።